እንግዲህ ዝግጅታችን እንዲህ እንዲያ ያዋዛ ይከተላል ይህንን ፕሮግራም ያዘጋጀላችሁ ሰበታሞን አድቨርታይዚንግ እና ታሪኩ መልቲሚዲያ ፕሮዳክሽን ከዋልታ ቴሌቪዥን ጋር በመተባበር ነው የመጀመሪያው ኢሃዲግ የተባለ በሚጠራው ድርጅት በመድረክ መሪነት አገልግሏል ከዛም በመቀጠል በመደበኛ የሀገር መከላከያ ሰራዊት በመቀላቀል የመድረክ እንዝርት ይሉታል የዜማ ድርሰት የግጥምና ሌሎች የኪነጥበብ ክህሎቶችን ለመከላከያ ሰራዊት ኦርኬስትራ አበርክቷል ሌሎችንም የኪነጥበብ ክህሎቶች ባለቤት ነው እንግዳዬ በውትድርና አገልግሎቱ ትልቅ ቦታ መድረስ የሚገባው መሪም ነበር የሻምበል ማረግነትን አግኝቷል እንግዳዬ ራሱን በማስተዋወቅ የጭውታችንን በርን ከፍታለን እንግዳዬን ወደ መድረክ ጋብዛለሁ ሻምበል እንኳን ደህና መጣ እንኳን በሰላም ቆያችሁን ለ2014 ዓመተ ምህረት ዘመኑ የሰላም የብልጽግና የድገት የድል በስራት ውጤት መደምደሚያ እንዲሆን ከወዲሁ እመኛለሁ ስለጋበዛችሁኝ አመሰግናለሁ እናመሰግናለን እንደው በመግቢያ ላይ እንግዳይ ራሱን ያስተዋውቃል ብዬ ነበር አው እንግዲህ ሻምበል ጌታቸው ሹሩቤ እርሱም ይባላል በትጥቅ ትግሉ በኢህአዴግ ዘመን የኢህአዴግ ዋነኛው የፕሮፓጋንዳ ሴንተር በነበረው ማዕከል የመድረክ መሪ የግጥምና ዜማ ዝግጅት ሌላም ተደራራቢና ተጨማሪ ሙያቶች ነበሩኝ በዚህ በቅንነት መንፈስ በኢትዮጵያዊነት መንፈስ ሳገለግል ኖር ያለው ብዙዎች አቅፈው የሚሞቁ እሳት ነህ ይሏል እንደው ሹሩቤ እሳት ነህ እንዴ ለድርጅቱ እነት ለመናገር የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢሃዴግ የመሆን ባህሪው በውስጡ አልነበረው የግንባር ጥርቅሙ የወይን ወያኔ የጥርቅም ቦዘኔ የጥርቅም ከያኔ የጥርቅም አረመኔ ስለነበረ እሱን አጋለጥ ነበር ከዚህ የተነሳ እሳት ነበርኩባቸው ከዚህ የተነሳ በተለያየ ጊዜ የተለያየ እርምጃም ይወስዱብኝ ነበር እኔ አገራዊ ትውፊት ያለኝ ኢትዮጵያዊ ዜግነት የሚሰማኝ ዓለም አቀፍ አስተሳሰብ ያለኝ ዓለም ህዝቦች ሁሉ በእኩልነትና በአንድነት እንዲኖሩ የምመኝ እንጂ ያንድ ተራ ጎጠኛ ባልሆኝ እንድቀጥል የማልፈልግ በመሆኔ ከዚህ የተነሳ ብዙ ጊዜ ይነጥሉኝ ነበር እንደው ጌታቸው ሹሩቤ ወግ ነገር ከጀመርን አዳሩላ ላይ በቃን ይችላል እውነት ነው ነገር ግን በመስራቅ እዝ ኪነት ቡድን ውስጥ አንጋፋ የመድረክ መሪ እንደነበር ካቃለኝ በስራ አጋጣሚዎችም ከኔም ጋር የመተወን ድል ገጥሞ ነበር እና እዛ ኪነት ላይ በጣም በርካታ ዜማዎችን ለኪነት ቡድኑ እንዳበረከት ካቃለው በተለያዩ የኪነት ጥበብ ስራዎችም ተታወቃለ ነገር ግን ብዙ ስራዎች መክነው እንዲቀሩ ጥሯል ማለት ይቻላል ምን ነበር እስቲ እኛ እናቃለን ችሎታው እንዳለ በጣም የኪነጥበብ ሰው እንደሆንክ እናቃለን ብዙዎቻችን ከመከላኪያ ወጣ ሹሩቤ ሲባል አዲስ ዜና ነው የሆነብንና ምን ነበር ከመከላኪያ ያስወጣ ስሩ የጀመረው ከመሰረቱ ነው በያቻለሁ እኔ በደሜ ውስጥ የተቀባው ብዙ ጊዜ ሸዋ ክፍለ ሀገር ወንጂ በሚባል ሀገር ነው ተወልጄ ያደኩት ህብረ ብሔራዊ የሆነ ስሜትና ማንነት ነው ያለኝ እነት ለመናገር ሌላ የጎሰኝነት ጎጠኝነት አቻ ጋብቻ ስርቻ ቻበቻ የሆነ ነገር በውስጤ የለም ስለዚህ በአዲስ መልክ ልፈጥረውና ልሰለው አልችልም 1983 ዓመተ ምህረት ታላቅ መድረክ ክቡር መቼስ ዛሬም ክቡር ለበረሰብ ልጅ ክቡር ነው ጠቅላይ ሚኒስተር መለስ ዜናዊ ሁለት ናቸው አንዴ መለስ ያረጋሉ አንዴ መለስ ይላሉ ከሳቸው ጋር ትንሽ መድረክ ነበርኝና እንደዚሁ መድረክ ላይ ወጥቼ መስተካከል አለብን አልኩኝ ለኢሃፓ አንድ ነገር ተቀኝተናል ኢሃፓን አንድ ነገር ወጣና እንደ ሸምበቆ ተንከባለለ እንደ ሙቀጫ ብለን ኢሃፓ በነበረው አስተሳሰብ ከመድረክ ሊወገድ ይችላል የሚል ራሳችን አቋም ነበር
በኋላ ግን የኛ መጣት የኢትዮጵያን አስተሳሰብ የኢትዮጵያን መንፈስ አለመኖሩን ካወቁ በኋላ ካልተስተካከለን ለኛም አንድ ነገር መቀኘት አለብኝ አልኩኝ። እንግዲህ ጠቅላይ ሚኒስትር ንበረከትም አሉ በኢትዮጵያ ዋና ዋና የሚባሉ የኢትዮጵያ መሪዎች ባሉበት መድረክ እንግዲህ ኢህአዴግ የሚባለው ድርጅት ራሱን ቁመናውን ካላስተካከለ እንደ ሙቀጫ ሳይሆን ወጣ ወጣና እንደ መሰላል ተንከባለለ እንደ በርሜል። ስለዚህ በርሜል ከመሆን በፊት ተጠንቀቅ የሚል ማስተላለፊያ አደረኩኝ። ወሰዱኝ ዛላጥሽ የሚባል በረሃ አንድ ካንድ ልጅ ጋር ብቻዬን ጣሉኝ። ለያፓ አሳልፎ ሰጡኝ። ያፓ ሰዎች ባንድም በሌላም ያው መረጃው ስለነበራቸው ወደ ሰራይት ለመመለስ ቻልኩኝ። ሰራይት ከገባው በኋላ ያለኝ እድል አንድ አማራጭ ነው። ምክንያቱም እለት ከለት ከተተላቸው ስለበዛ ኮቴ ለኮቴ ከተተላቸው ስለበዛ በቀጥታ ሰራይቱስ በቀላቀል ያዋጣኛል በሚል መግደላ በሚባል የኢሂደን ሰራይት ውስጥ እግረኛ አባል ሆኜ ተሰለፍኩኝ። ፈዛ ይሄ ጉዳይ እዛ እግረኛ አባል በነበርኩም በጊዜም ማጠቃት የማታ ማታ ያደርሳል ከደና ጋንታ እያልኩኝ ጊዜን አሳለፍኩኝ። እዛ በተጨማሪ ወደ 32ኛ ክፍለ ጦርም እንደዚህ ለመግባት ሞከርኩ። ባየር መቃሚያ ሲጨመር የተለያየ ወትድርና ሙያም ስለነበረኝ እዚም እዛም እያልኩ ጊዜን ላለማጥፋት ብዙ ሞከርኩኝ። በደረስኩበት ጊዜ የናንተ ነገር ራሳችሁ መፈተሽ አትችሉም። ስብሰባችሁ ስብሰባ ሳይሆን ስብሰባ፣ ግምገማችሁ ግምገማ ሳይሆን ግምገማ። ስለዚህ ከናንተ ጋር ተግማምቼ መቀጠል አልችልም ብዬ አቋረጥኩኝ። ከዛም እንዳልከው እናንተን ለማግኘት ደቡብ ምስራቅ እዝ የኪነቱ አዛዥ እንዲሆን ባንድም በሌላም እንድደረግ ተደረገ። ግን ውስጥ የነበረው ኢትዮጵያዊነት ስሜ እየተቀጣጠለ ስለመጣ አንድ ትንሽ አጠር ያለች ዝግጅት ማሰብ ጀመርኩኝ። እሱን ከነበሩኝ ጓዶቼ ጋር ተማከርኩ። እዚህ ወንድሜ ኢንተርቪው ከሚያደርገኝ ጓደኛ ጋር አብሬ እንትን ስራውን ሰራው። ዲያሎጉን እሱን አብዛኛው የሰራው የተወነው እኔ እንግዲህ በተቻለ መጠን በማዘጋጀቱና መድረኩን በመብራት ሚና ላይ ነው የነበርኩት። እሱ ቢለው ይሻላል ብቻ እኔ ልበለው ወይስ አንተ ትበለው? እንደው በጣም የሚያስገርመው ነገር ሹሩቤ እንደነገርኳችሁ ባለ ብዙ ክህሎት ነው። ወደዚህ መድረክ ያመጣ ነው በማይመጥነው ስራ ዘርፍ ላይ ተሰማርቶ ነው። እና አንዲት የገጠር ቀበሌ ላይ ገብቶ ነው አሁን ስራ እየሰራ ያለው። ሁልጊዜ ከብዙዎቻችን ልብ የማይጠፋ የተጠራቀመ የአርት ክህሎት ባለቤት በጣም ትልቅ ቦታ ይደርሳል ብለን የምንለው ጓዳችን ነውና በድጋሚ ወደዚህ ስለመጣህ አመሰግናለሁ ሹሩቤ። አመሰግናለሁ። እንደው ወደ ግዳጅ ወደ ሰጠኸኝ ነገር ሳመጣህ በምስራቅ እስኪነት ቡድን ላይ አንድ ትወና ጻፍክ? አዎ ጽፌያለሁ። እና ያን ትወና በዋና ገጸ ባህሪ ነው የነበርኩ መተውነው። ትክክል። እንጨት እንዲያ በወጣትነት ዘመንህ አምሮብህ በቀጠሎች ታጅበህ ጎምለል ስትል ደስ አልከኝ። አሁን እንዲደርቀህ ለሁለት ለሶስት ለአራት ተከፋፍለህ አንተው ፌመህ ነደህ ተቃጥለህ እኔን ታቃጥላለህ ትለበልባለህ። ተፈለጥ ግራ ቀኛ ትበል ከጄ ማታመልጥ ተፈለጥ ግራ ቀኛ ትበል ከጄ ማታመልጥ የሚል ተውኔት ጽፎ ተውነናል። ይደገም ይሉ ነበር አይደል? ምንድነው ሽልማት መስሏቸው ናቸው። ሽልማት በደንብ ነው የሸለምኩ ነው ያስቀድሜ ክብር ተክላይ ሚኒስተር ከመሸለም አሸለምኳቸው። ተፈላለጡ አይደል እንዴ? መንቀር እና እንደ ትንቢትም ያረጋል። ዛሬ ወያኔ ተፈላልጦ በጫካና በጎሬ ውስጥ ነው ያለው። ክብር ለዚህ ለመከላከያ ለቀድሞ አባላችን ሹሩቤ። እንግዲህ አንላቀቅም። ትናንትና እንደነገርኩት አንዲት ግጥም ጻፈ። ዛሬ ለሊት ነው የጻፋት። ስለ እውነት ላችኋለሁ ይሄንን ግጥም እኔ አቃለሁ። ነዛሪ ግጥም ነው ያለው ይጽፋል። እናንተንም የኔ ንዝረት እንዲጋባባችሁ ስለምፈልግ ይሄን ነዛሪ ግጥም ቆመህ እንድታነበው ፈጋብዛለሁ። እሺ አመሰግናለሁ። አላችሁ ወይ? አላችሁ ወይ? ቀቦጭ ቦጭ አንደሮጊ ምላስና ጉንጭ
የነዛው እንደነዛው ሽታ ራስ ይመታል እንደ በሽታ መሳራው ጥቁር ሰውየው ጥቁር አራ ከመጣ በሰን ማንንም ስለተረ ከመናገረኝ አንድ የዘንጥየው ሊሄድ መሰለኝ ፕረጅም ሳንጃ በሸነቁጣው ድንች ወጣ ሳይልጥ ያወጣው ጽራፍ ጽራፍ አገሬ ለጽራፍ አንበሳ ወይኔ በጣም ከሚገርማችሁ ሽታችሁን ባፍንጫ የሳሸተው ኢትዮጵያዊ ኢትዮጵያዊነት ብቻ ነው የሚሸቶት ኢትዮጵያዊነት ሸተኛል ኢትዮጵያዊነት ይደራኛል ኢትዮጵያዊነት ይነዝረኛል ኢትዮጵያዊነት ያንቀሳቀሰኛል ወይ ወይ ኢትዮጵያዊነት በደሜ ገብቷል አሽቷል አብቧል አዝምሯል ኢትዮጵያዊነት ከደሜ ነው ከውስጤ አትፈርስም ኢትዮጵያ በሉልኝ እስኪ ድገም ባክ አትፈርስም ኢትዮጵያ ድገም እንደገና አትፈርስም ኢትዮጵያ አትፈርስም ባለ ብዙ ትርክት በታሪክ ከፍታ በቅዱስ መጽሐፍ ያለ ትልቅ ቦታ የሰው ልጅ መገኛ ቀደምት የተባለች በመንፈስ በግብር በአምላክ የተሳለች ለዓለማት ሁሉ ጅምር በክረጽ ይሆን የአባይ ልጅ መፍለቂያ እናት ዓለም ጊዮን ኢትዮጵያ አትፈርስም በኩይ ደብረ ጽዮን አትፈርስም ኢትዮጵያ ብያለሁ አትፈርስም አንተ ኢትዮጵያ አትፈርስም በጥልቁ አባል ጁንታ በትውልድ ነቀርሳ በትውልድ በሽታ አንድ ምክንያት አለው በጥልቀት ትርጉሙ የሰረኞ ሰራ ትብታባቸው ህልሙ ማንንም ምንም ቢሆን ቢያደናጋግርም በሰፈረቁና መሰፈሩ አይቀርም መሰፈሩ አይቀርም ይላል በእነዚህ ጋኔኖች ብዙ ህዝብ ሞቷል ብዙ ነገር ወድሟል ብዙ ነገር ጠፍቷል አፈረሰን ሲሉ አንተ በዛተነን ሲሉ ህብር መሆናችን አንድ መሆናችን ምስጢሩ ተፈቷል በአደባባይ ታይቷል ከመቼውም በላይ ትስስሩ ጎልቷል ከመቼውም በላይ ትስስሩ ጎልቷል ኢትዮጵያ አትፈርስም አንበሳው ሳተናው ኢትዮጵያ አትፈርስም ታሪክ በሌላቸው ታሪክ በማያውቁ በባዶ ጭንቅላት በተጨማለቁ ለምንም ባልበቁ ኢትዮጵያ አትፈርስም አትፈርስም ኢትዮጵያ የናጡስ ነካሽ ያልታሰሩ ውሾች ርካሾች በሸኔ በትነግ የቀትር መጋኛ አትፈርስም ማገሬ በባንዳ ቀጥረኛ አትፈርስም ምዬ በኒ ምናምንቴ ራይ በሚያጠፉ በደረቀ ኮቴ አትፈርስም እምቢ እምቢ በላንተ አትፈርስም ማገሬ ዓለም ሁሉ ይስማ አው አትፈርስም ማማ ራይ በሚያጠፉ በኤልዛቤል ልጆች በእነዚህ አረመኔ በገሃነም ደጆች አትፈርስም ማገሬ ዓለም ሁሉ ይስማ ዓለም ሁሉ ይስማ ዓለም ሁሉ ይስማ ትበለጽጋለች በከፍታ ማማ እርር ይበል ጠላቴ ድብን ይበል ጠላቴ እንኳንም አየውኝ ይሄንን በዮቴ የሆነው ግዚያቱ ደም በደም ይጸዳል የሆነው ግዚያቱ ደም በደም ይጸዳል ሁሉም ተቀይሮ ማዓዛው ያውዳል ባውጫጭኝ ቢሰጡኝ የተለያየ ስም አሜሪካ ቀጥረኛ ቢያወጡ ቢሰሩ ቢሰጡኝ የተለያየ ስም መሪ ትሆናለች ኢትዮጵያ አትፈርስም ግንባር ትሆናለች ኢትዮጵያ አትፈርስም የቃል ኪዳን አገር ናት ኢትዮጵያ አትፈርስም መሪ ትሆናለች ኢትዮጵያ አትፈርስም እምቢ በላተ እምቢ በል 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 ኦሆ ሄ ሄ አራ ኦሆ ሄ ሄ አረባጫ የማን ነው የኛ ነው አረባጫ የማን ነው የኛ ነው ብርሃኑ የማን ነው የኛ ነው አባባየው የማን ነው የኛ ነው ደብረጽዮን የማን ነው እንጃባቱ እንጃባቱ ሱወያኔ ነው እንጃባቱ እንጃባቱ ሱቦዛኔ ነው እንጃባቱ እንጃባቱ ሱቦዛኔ ነው እንጃባቱ እጅግ በጣም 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 ነው እናመሰግነው ባለ ብዙ ክህሎት ነው ሹሩቤ
ሽሩቤን ወደ ቦታው ሸኙልኝ በጭብጨባና በሞራል። መቶ ፐርሰንት ምስክርነቱን ሰጥቷል አይደል? ይሄን የመሰለ ድንቅ ባለብዙ ክህሎት ባለቤት ነው ወያኔ አባረረውና አንድ ገጠር ከሆነች ቀበሌ ላይ ዛሬ ወደዚህ መድረክ ያመጣ ነው። ክብር ለዚህ ሰው እና መሰግናለሁ።